አዲሱ One UI 6 ካመጣቸው ፊቸሮች መካከል የካሜራውን ላሳያችሁ። ወደ ካሜራ ሴቲንግስ ስትገቡ Advanced Intelligence option የሚለውን ታገኛላችሁ። ወደዚያ ስትገቡ Maximum, Medium እና Minimum የሚል ታገኛላችሁ። የSamsung ስልካችሁን ተጠቅማችሁ ፎቶ ስታነሱ አንድ ፎቶ ካነሳችሁ በኋላ ሁለተኛውን ፎቶ መልሳችሁ ለማንሳት ትንሽ ይቆይባችኋል። ቀድም ያሳየኋችሁ ሴቲንግ ላይ ግን ሄዳችሁ Maximum የነበረውን ወደ Minimum ካደረጋችሁት ፎቶዎችን በፍጥነት እንደዚህ ማንሳት ይችላልላችሁ። ይሄን ስታረጉ ምን ያረጋችሁት ነው? ባይ ዲፎልት ሲመጣ ማክሲመም ሆኖ ነው የሚመጣው። ያ ማለት ፎቶ ስታነሱ ፎቶን እዛው ፕሮሰስ እንዲያደርገው ፈቀዳችሁለት ማለት ነው። ወይም ባይ ዲፎልት እንደዛ ስለነበረ ወደ ሚኒመም ግን ስትቀይሩት ፎቶን ካነሳ በኋላ ፕሮሰስ አድርገው ስለሆነ የፈለጋችሁትን ፎቶ ማንሳት በፍጥነት ይችላልላችሁ ማለት ነው። ስለዚህ ፎቶዎችን በፍጥነት ማንሳት የምትፈልጉ ከሆነ ከነበረው የዲፎልት ሴቲንግ ማክሲመም ወደ ሚኒመም ማድረግ ይኖርባችኋል ማለት ነው። ስለዚህ ከዚህ በኋላ ፎቶዎችን በፍጥነት ለማንሳት አትቸገሩም። የOne UI 6 አፕዴት ስልካችሁ ላይ ካለ ይህንን ሴቲንግ እስቲ ቼክ አድርጉት። ስለ One UI 6 ተጨማሪ ሆኑ ነገሮችን ማወቅ ከፈለጋችሁ እንደዚህ አይነት ታምኔል ያለውን የዩቲዩብ ቪዲዮን ወደ ዩቲዩብ ቻናሌ ገብታችሁ ማየት ትችላላችሁ። ለተጨማሪ እንደዚህ አይነት ቪዲዮዎች ላይክ እና ፎሎ ማድረጋችሁን አትርሱ።